ሞናኮ ከክርስቶስ ልደት በኋላ በ6ኛው ሴንቸሪ የግሪክ ቀኝ ግዛት የነበረች ስትሆን የስሟም ትርጓሜ ነጠላ ቤት የሚል ይዘት አለው። አብዛኛው ህዝቧ የፈረንሳይኛ ቋንቋ ተናጋሪ ሲሆን የህዝቧ አመታዊ የነፍስ ወከፍ ገቢ ከ132,000 የአሜሪካ ዶላር በላይ ነው። ከ48,000 በላይ የሚሆኑ ሰራተኞች በየቀኑ ከፈረንሳይ ጣሊያን በመምጣት ህይወታቸው በዚህ ከተማ ይመራሉ። በዓለም ላይ ስራ አጥ ከሌለባቸው ጥቂት አገራትም አንዷ ናት። ሞናኮ ሞቃታማ የበጋ ወራትና ዝናባማ የክረምት ወራት ሲኖራት በበጋ ወቅት አብዛኛውን ጊዜ ሙቀቱ ከ30 ዲግሪ የሚበልጥ አይሆንም። ከባህር ዳርቻዎቿ ላይ የሚነፍሰው አየር አካባቢውን ቀዝቃዛና ነፋሻማ የአየር ሁኔታ እንዲኖረው ያደርገዋል። በክረምት ወራት አብዛኛው ዝናባማ ሲሆን በረዶ ለዚህ ከተማ ብርቅ በየ10 ዓመት የሚከሰት ክስተትም ነው። በጣም አስገራሚው ነገር ይቺ ሀገር የባህር ኃይልም ሆነ የአየር ኃይል የላትም። ምንም አይነት ችግር ቢያጋጥማት በፈረንሳይ የመከላከያ ኃይል ሙሉ ጥበቃ ይደረግላታል። በከተማው 500 የሚደርሱ ፖሊሶች ሲኖሩ ጥቂት በልዩ ሁኔታ የሰለጠኑ ወታደሮችም አሉ። እነዚህ ወታደሮች ዋና ስራም ቤተመንግስቱና ንጉሳዊ ቤተሰቡን ከጥቃት መጠበቅ ነው። 86% የሚሆኑ ህዝቧ የክርስትና እምነት ተከታይ ሲሆን ከዚህም ውስጥ አብዛኛው የካቶሊክ እምነት ተከታይ ነው። ባህላዊ ምግቦቻቸው በጎረቤት ሀገራት በጣሊያንና በፈረንሳይ ተጽዕኖ ስር የወደቀ ነው። ኦፔራ በሞናኮ ከሚወደዱ የሙዚቃ ስልቶች የመጀመሪያዎቹ ነው። ብዙውን ጊዜ ባህልና ታሪኮቻቸውን በዚሁ ሙዚቃ ስልት ሲያስተዋውቁ ማየት የተለመደ ነው። ኢንተርናሽናል ዩኒቨርሲቲ ኦፍ ሞናኮ ብቸኛው የአገሪቱ ዩኒቨርሲቲ ነው። ከተመሰረተች ጊዜ አንስቶ በንጉሳዊ አስተዳደር ስርም ቆይታለች። የሞናኮ ግዛት መጠን አነስተኛ ቢሆንም ከዓለም ዙሪያ ለሚመጡ ጎብኚዎች በህይወታቸው በጣም አስደሳች ጊዜ ከሚያሳልፉባቸው ቦታዎች አንዱ ነው። በሜዲትራኒያን ባህር ላይ የምትገኘው ሞናኮ በጣም ደስ የሚል የአየር ጠባይ ያላት ከመሆኑ ሌላ የባህር ዳርቻዎቿ ማራኪ የሆነ ገጽታ ሰጥተዋታል። ማንኛውም ሰው ወደዚች ሀገር ሲመጣ ሁለት ነገሮችን በግልጽ ማስተዋል ይችላል። የመጀመሪያው ሞናኮ በጣም ትንሽ፣ ምናልባትም ኒውዮርክ ከሚገኘው ሲቲ ፓርክ ያነሰች መሆኗ ነው። በዚች አነስተኛ ሀገር የፈሰሰው ሀብት ከተማዋን አይቶ መናገር ይቻላል። ሌላው የባህር ዳርቻዋና በከተማዋ የሚገኙ ጥንታዊ ቅርሶች ቱሪስቶች በብዛት እንዲጎርፉ ምክንያት ሆኗል። በጣም አስገራሚው ነገር ማንኛውም ሰው በከተማው በሚቆይበት ጊዜ የሚያወጣው ወጪ እጅግ የተጋነነ መሆኑ ነው። አብዛኞቹ ቱሪስቶች በባቡር ከፈረንሳይ እየተመላለሱ መጎብኘት ምርጫቸው ያደርጓል። ባለፉት ጥቂት ዓመታት በሞናኮ ትላልቅ የገበያ ማዕከሎች፣ በርካታ የምሽት ቤቶች፣ የሸቀጦች መደብርና ፓርኮችን ጨምሮ በሞናኮ ለሁሉም ሰው የሚሆኑ ቦታዎች ተከፍተዋል። ሞናኮ በበርካታ አውራጃዎች የተከፈለ ሲሆን ውብ የባህር ዳርቻዎችና ክሪስታል ሰማያዊ የባህር ቀለም ውብ የሆኑት የሞናኮ የባህር ዳርቻዎች ለጎብኚዎች ሆነ ለነዋሪዎች እንደ ምግብ የሚበሉ ናቸው። በጣም ተወዳጅ ከሆኑት የባህር ዳርቻዎች አንዱ በሀገሪቱ ምስራቃዊ ክፍል የሚገኘው የላርቭቶ የባህር ዳርቻ ነው። የውሃ ውስጥ ስፖርቶችን በሚወዱ ሰዎችና አልፎ አልፎ በሚመኙ ሰዎች ዘንድ ተወዳጅ የሆነው የባህር ዳርቻ ካፌዎችና ምግብ ቤቶችም አሉት። ጎብኚዎች ከዋተር ፓርክ አንስቶ እስከ ስፓ፣ ሕክምናና ዮጋ ድረስ ያለውን ነገር ሁሉ በነፃነት መጣጣም ይችላሉ። ሌላው የሀገሪቱ ታላላቅ የቁማር ቤቶች አጠገብ የሚገኘው ካፌ ዴ ፓሪስ ነው። ይህ ካፌ ይበልጥ ዘመናዊ ቦታ ሲሆን በቴክኖሎጂ የታገዘ መጫወቻ ማሽኖች ያሉት ባለሀብቶች ተመራጭ መዝናኛ ስፍራ ነው። ሞናኮ የምትታወቅበት ሌላው ነገር አስደናቂ የሆነ የግልና የህዝብ አትክልት ስፍራዎች አንዱ ነው። በቮንቲቪ ከተማ ማዕከል አስደናቂ እይታና ውብ የውቅያኖስ እይታ ያለው ለምለም አረንጓዴ ስፍራ ይገኛል። ከ7000 የሚበልጡ የእጽዋት ዝርያዎች ዋሻዎች ያሉ ሲሆን ለጎብኚዎች ተመራጭ የመዳረሻ ስፍራም ነው። ይህ የአትክልት ስፍራ በሚያምር መንገድ በቅርጻ ቅርጾች ለማረፊያ በተዘጋጁ አግዳሚ ወንበሮች የተሞላ ነው። በተጨማሪም ጎብኚዎች ዝቅተኛ ቦታ ባለው የሽርሽር ምሳ የሚበሉበት አስደሳች የባህር ዳርቻዎችና ብዙ ቦታዎችን አካቶ ይዟል። ሞናኮ ጥንታዊ የሆኑ ሃይማኖታዊ ህንፃዎችና ሙዚየሞችን የያዘች በጣም የበለጸገ የባህልና ቅርስ ያላት ሀገር ነች። ለምሳሌ በሞናኮ ቪል 1875 እስከ 1903 ዓ.ም ድረስ የተገነባው የቅዱስ ኒኮላስ ካቴድራል ይገኛል። ይህ ካቴድራል የልዕልት ጸጋ ኬሌኒን ጨምሮ ለበርካታ ንጉሳውያን ቤተሰብ አባላት ማረፊያ ቦታ ሲሆን የሀገሪቱን ዋና ሃይማኖታዊ ዝግጅቶች ክብረ በዓላት ለማስተናገድ ተመራጭ ቦታ ነው። ሌላው ካቴድራል በሞናኮ ቪል የሚገኘው የምህረት ቤተክርስቲያን ነው። ይህ ቦታ ብዙ ቅርሶችና ውብ የሆነ የውስጥ ዲዛይን ያለው በመሆኑ በየዓመቱ በሚከናወነው የስቅለት በዓል ከፍተኛ ዝግጅት ይደረግበታል። በኦቪኖግራፊ ሙዚየም በሞናኮ ከሚገኙ ቅርሶች አንዱ ነው። በ1910 በፕሪንስ አልበርት የተቋቋመ ሲሆን ከፍተኛ ቁጥር ያላቸው የባህር እንስሳት ሞዴል መርከቦችንም በውስጡ ይዟል። በሳይንሳዊ ምርምር ዘርፍ በሚያደርገው ጥረትም ብዙዎች ያውቁታል። ከዚህ በተጨማሪ ሞናኮ አስደናቂ የሆኑ የስ
የስነ ጥበብ ኤግዚቢሽኖችን የሚያሳይ ዘመናዊ ብሔራዊ ሙዚየም ያላት ሲሆን ይህ ሙዚየም ለመጪዎቹ ዓለም አቀፍ አርቲስቶች መድረክ የሚሰጥ ከመሆኑም በላይ የሀገሪቱን አርቲስቶች ስራ ጠብቆ ለማቆየት ይረዳል። አስገራሚ የሞናኮ የምሽት ገጽታ ሞናኮን ብዙዎች እንዲወዷት ትልቅ ምክንያት ፈጥሯል። በከተማዋ እጅግ ዘመናዊ ውድ የሆኑ ክለቦችም ይገኛሉ። ታዋቂ ሰዎችና ብዛት ያለው ጎብኚ የሞናኮ በቅንጡ የተሞላ ምሽት በህይወት ለመታደም ወደ ከተማዋ በብዛት ይገባል። ሞናኮን ከሚያደምቋት የምሽት ስፍራዎች አንዱ ባህር ዳርቻ አካባቢ ሲሆን ብዙ ዓለም አቀፍ ዲጄዎች አዘውትረው ትርኢቶችን ያካሂዱበታል። በሞናኮ ምሽትን ለማሳለፍ አማራጮች ብዙ ናቸው። ሞናኮ በጣም አስደናቂ የሆነ የባህር ዳርቻን ቅንጡ አኗኗር፣ ማራኪ የሆኑ ክንውኖች የሚካሄድባት ከሁሉም ጎብኚዎች የሚሆን ምቹ ከተማም ናት። ስለ ታሪክ፣ ስለ ክነ ህንፃ፣ አስገራሚ የሞተር ስፖርት ውድድርም ሆነ በባህር ዳርቻዎች ላይ ዘና ብሎ የፀሐይን ብርሃን ለመሞቅ ፍላጎት ላላቸው ጎብኚዎች ሞናኮ ተስማሚ ቦታ ነው። ታዲያ የእረፍት ጊዜያቸውን ለማሳለፍ ወደ ተለያዩ የዓለም ሀገራት የሚያቀኑ ቱሪስቶች ሞናኮን ምርጫቸው ያደርጋሉ። ውድ የማራኪ ኢትዮጵያ ቤተሰቦች፣ ቢሊዮነሮች መዳረሻ ስለሆነችው ሞናኮ ያቀረብንላችሁ ፕሮግራም እንደወደዳችሁ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እንገናኛለን። ሰላም ቆዩ።